مربوط دراسي علمايو واسي شتي تراكي رودس تسفي مربوط مغراف عرات سيساي بطوات تنستو بغر لمن شراشر كوتي لوتا داگتا ما بوتا ليتا مزرچو كتما انداب زانيو يطاليان كتما وچ يمهندسنا نا يا اركتك تبب يتقونا صفو منگروچنا انس وچ بالبيتنات كارف بطو تيل گران ناكن وطيلوچنا مغبيتوچ عالوسيون باشاگاری دکمو سوپرمارکت یه لبسنا یه گیت آگیت سوکوچ اندیوم پوست آبی تاله سوکار رفت به سفرا ولت بلوکوچ آلفو یه کتمو هم برترم رزادمو تئاتر بیتوچ یه پیرا مسایوچ نا یه آرت گالریوچ آلو با اند تگ دکمو گرمو میامر تنتاوی یه کاتولیک کاتیدرالی گنیال یه تو آتوایر በጣም ደስ ይላል ኪነንጻዎቹን ሲያደንቅ ቆይቶ የማለዳ ቀጠሮ ሰዓት ሲደርስ ወደ ሆቴሉ ተመለሰ ብዙም ሳይቆይ ሚስተር ሮበርቶስ ደረሰ ሰላምታ ከተለዋወጡ በኋላ የእለቱ መርሃ ግብር በቀደም ተከተል ገለጸለት የቀኑ መጀመሪያ ክፍል እስከ 8 ሰዓት ድረስ የእርሻ ቦታን አስጎበኛለሁ ከዚያ ወደ መኖሪያ ቤት እንሄድና ከቤተ ሰቤ ጋር ሆነን ቀሪውን ጊዜ እስከመሽቱ እዚያው እናሳልፋለን። ወደ ወርሻ ቦታው ከመሄዳችን በፊት መንገር ላይ ቁርስ እንበላለን። አለና ወደ መኪናው እንዲሳፈር በእጁ ጋብዙ። ከከተማው ዳርቻ በሚያምር ያትክልት ስፍራ በተከበበ ምግብ ቤት ውስጥ ገብተው ቁርስ ከበሉ በኋላ ጉዟቸውን የምዕራብ አቅጣጫ ተከትለው ነዱ። ዘመናዊ እርሻ ማሳዎችና የገበሬ መንደሮችን አልፈው ከሚስተር ሮበርቶስ ያትክልት ያዋና ፍራፍሬ እርሻ ደረሱ። በጠቅላላ 50 ሄክታር ስፋት ያለው የእርሻ መሬት ጅግ ዘመናዊ ማምረቻ ግሪን ሃውሶች የማሸጊያና ማቀዝቀዣ መጋዘኖች እንዲሁም ቢሮና የሰራተኛ መኖሪያዎችን ያካተተ ነው። እርሻው ከፍተኛ የቴክኖሎጂ መሳሪያዎች የተገጠሙለት በመሆኑ የሚፈልገው የሰራተኛ ቁጥር በጣም ጥቂት ነው። 1 ሄክታር ስፋት ባለው በእያንዳንዱ የማምረቻ ግሪን ሃውስ ውስጥ ከ5 ሰው በላይ የለም። አመቱን በሙሉ ለሀገር ውስጥና ለውጭ ሀገር ምርቱን ያለማቋረጥ የሚያቀርበው የእርሻ ጣቢያው ለተክሎቹም ሆነ ለማንኛውም አገልግሎት የሚጠቀመው በግቢ ውስጥ በልዩ ጥንቃቄ በተጠራቀመ የዝናብ ውሃ ነው። ጥቅም ላይ የዋለው ውሃ በረቀቀ ቴክኖሎጂ ተጣርቶ እንደገና ጥቅም ላይ እንዲውል ይደረጋል። በዚህ እርሻ ጣቢያ ውስጥ የተፈጥሮ መጽሐፍ ምስጢር በደንብ ተገልጾ እየተነበበ መሆኑን ለመረዳት አያዳግትም። ሲሳይ የሚያው ነገር ቢያስደምመውም ዝም ብሎ ከመደነቅ ይልቅ በሀገሩ ሲተገብሩ የሚችሉትን እየለየ በአእምሮ ይመዘግባል። ያልገባውን ደግሞ ያለየሉን ታይጠይቃል። ከጥሬቃ አቅርቦት ጀምሮ ምርቱ ታሽጎ እስከሚወጣበት ያሉትን ክፍሎች ኃላፊዎች ገለጻ እየተደረገለት ጉብኝቱን ሲጨርስ ከቀኑ 8 ሰዓት ተኩል ሆኖ ነበር። ሲሳይ እርሻውን በሚጎበኝበት ወቅት ሚስተር ሮበርቶ ቢሮ ውስጥ የተለመደ ስራውን እየሰራ ነበር። ግራ መንገዱንም ወደ አንድ ትልቅ ሰው ደውሎ ከኢትዮጵያ የሚጠበቀው እንግዳ መምጣቱን አብስሯል። አስጎብኚው ወደ ሚስተር ሮበርቶ ቢሮ ወስዶ ጉብኝቱ መጠናቀቁን ሲገልጽለት እሺ እርሻዬን እንዴት አገኘኸው? አለው በጉጉት። በጣም የሚደንቅ ነው። ብዙ ነገር ባጭር ጊዜ ተመረያለሁ። አለና ፈገግ ብሎ እዚህ ያለው የርሻ ደረጃጀትን ሳይ የተሰማኝ ምን እንደሆነ ታውቃለህ? አለው ሲሳይ ሚስተር ሮበርቶን።
እንደምን እንደ ሰማ አለ ሮቤርቶ በጉጉት እንዳትቀየመኝ ፈራው አለ በቀልድ መልክ እንግዳ አይደለ የፈለከውን ብትናገር መቀየም አልችልም አለው እየሳቀ እንግዲያውስ ኢትዮጵያ ውስጥ ያለ ኢንቨስትመንት ቀልድ ነው አለ ሲሳይ ፈርጠም ብሎ እውነት ሊሆን ይችላል ግን ምን መሰለህ ያኮ እንደሞከራ አይነት ነው አለ ሮቤርቶ አሁንም አገባኝ አፒታይዘሩን እንጂ ሜን ኮርሱን አላቀረብክልንም ሲለው ሮቤርቶ ከት ብሎ ሳቀና በባል እንግዲህ ሂድና ደግሞ ለባለ ስልጣኖች እየቀለደ ነው ብለህ ተናግረህ መሬቴን እንዳታስነጥቀኝ አለው መናኛውን ትተህ መልካሙን የወይን ጠጅ በጊዜ ካላቀረብክልን ማሳበቅ የማይቀርም አለው እሱም እየሳቀ ለማንኛውም አሁን ወደ ቤቴ ሄደን ዘና የምንልበት ሰዓት ነው አለና ሮቤርቶ የሲሳይን ትከሻ መታ መታ አድርጎ እጁን ይዞ ወደ መኪናው አመሩ። የሚስተር ሮቤርቶ መኖሪያ ቤት ከከተማው ሰሜናዊ አቅጣጫ በኩል አምባ ላይ ሆኖ ቁልቁል በስተደቡብ ከተማዋን በግልጽ የሜዲትራኒያን ባህር ደግሞ አድማስ ላይ የሚታይ ቦታ ነው። ይህ ሰፈር ባለጸጎች የሚኖሩበት አካባቢ ነው። ግራና ቀኝ የሚያምር አበቦች ባሏቸው ዛፎች ሀረጎች የደመቁ አጥሮች በተከለለ መንገድ ተጉዘው ወደ አንድ ባለ ግርማ ግቢ ደረሱ። ሚስተር ሮቤርቶ መኪናውን ወደ በሩ አስጠግቶ በርሱ በኩል ያለውን የፀሐይ መከላከያ ወደ ታች ዘርግቶ የሆነ ቁልፍ ሲጫን የግቢው በር ተንሸራቶ ተከፈተ። ለመኖሪያ ቤት እጅግ ሰፊ የሚባል ግቢ በሚያምሩ አበቦች በትላልቅ ዛፎች እንዲሁም በአግባቡ በተከረከመ የተንጣለለ የሳር ሜዳ ዙሪያ ተከቦ ባለ አንድ ደርበ ግዙፍ ቤት መሃል ላይ ተኮፍሷል። ዙሪያውን በረንዳ ያለው ሆኖ በረንዳው ላይ የሚያምሩ ወንበሮችና ጠረጴዛዎች አሉት። ከዋናው ቤት ጀርባ ለአጥሩ በር ትይዩ ደግሞ አምስት ተንሸራታች በሮች የተገጠሙለት ትልቅ ዛኒጋባ መሰል ቤት አለ። ከዋናው የግቢ በር እስከዚህ ቤት ድረስ እንዲሁም ወደ ዋናው ቤት ተገንጥሎ የሚሄድ በጌጠኛ ድንጋይ የተነጠፈ የመኪና ማስገቢያ መንገድ አለው። መኪናውን ዋናው ቤት በር ላይ አቁሞ ሲሳይን እንዲወርድ ከጋበዘ በኋላ ወደ ውስጥ ዘልቀው ባለቤቱን ተጣራ። በእድሜ በእጅጉ ከእርሱ የምታንሰው ውብ ባለቤቱ ከወጥ ቤት ብቅ አለች። ከሲሳይ ጋር ኢትዮጵያ መታ ተዋውቆ ስለነበር በፈገግታ ተቃቅፈው ከተሳሳሙ በኋላ እንኳን ደህና መጣ፣ በመምጣትህ በጣም ነው ደስ ያለን አለችው። ሲሳይ ማጸፋውን ምስጋና አቅርቦ ሲያበቃ ምሳ ወደ ተዘጋጀበት በምዕራብ በኩል ባለው የቤቱ በረንዳ በኩል ወጡ። በርካታ ምግቦችና መጠጦች ጠረጴዛ ላይ ተደርድረዋል። የቀረበው ምግብ አይነት መጠን የበዛ ነበር። እንግዲህ ሆል እኛ ሲሲላውያን ለምግብና ለመጠጥ አክብሮት አለን። ስንበላም ስንጠጣም ረዘም ያለ ጊዜ እንወስዳለን። ለኛ ምግብና መጠጥ መዝናኛም ጭምር ነው አለ ሮቤርቶ። የሜዲትራኒያን አካባቢ ምግብና መጠጥ ጣፋጭ መሆኑ ይነገርለታል። የምግብነት ይዘቱም ከፍ ያለ ነው። ብቻ ብዙ ምግብ ከሜዲትራኒያን ባህር ጋር የተያያዘ ስለሆነ ጨውነት ይበዛዋል። ሲመገቡም ቢጣፍጥም በዚህ የተነሳ ብዙ ለመጠጣት ይገፋፋል። ረጅም ሰዓት ገበታ ላይ ቆይተው ገበታው ከተነሳ በኋላ ወይን እየተጠጣ በመዝናናት ላይ እያሉ እስኪ ግቢው ላስጎብኝ ብሎ የወይን ብርጭቋቸውን ሞልተው ይዘው ግቢ ውስጥ እየተንሸራሸሩ አበቦችን፣ ዛፎችን እንዲሁም አንበሳ የሚያካክሉ ውሾችን መኖሪያ ቤት ሲያዩ ቆይተው ወደ መኪና ቤት አመሩ። እረፍት በሚኖረኝ ሰዓት ከሚያስደስተኝ ነገር ውስጥ
ዋናው መኪና መንዳት ነው በቃ ሆቢ ነው ማለት ትችላለህ አለና በጁ ያዘውን ቁልፍ ሲነካው ሁሉም በሮች ወደ ላይ ተንሸራተው ተከፈቱ በዳር በኩል የሚያመር ላንድ ክሩዘር ቀጥሎ ውሃይ መሰለች ጥቁር መርሴዲስ የቤት መኪና ቀጥሎ ዝነኛዋ የጣሊያን ስሪት ቀይ ፌራሪ መኪና ቆማለች ከደጅ ካቆማትና ጧት ሲነዳው ከነበረው አረንጓዴ ጂፕ ጋር አራት መኪኖች ማለት ነው ሲሳይ መኪኖቹን በአድናቆት እየተመለከተ ያለ ድንገት የልጅነት ዘመኑ ትዝ አለውና ፈገግ አለ ሲሳይ እድገቱ ገጠር ቢሆንም አያቱ የመሬት ከበርቴ ነበሩ ሰፊው ግቢያቸው በሶቅ ቁመት በድንጋይ ታጥሮ ከዚያ በላይ ደግሞ በባህር ዛፍ ገራገር ዙሪያውን የተሸመጠጠ ነበር ባለ አንድ ፎቅ ከድንጋይ የተሰራ መኖሪያ ቤት ከላይ እልፍኝና መኝታ ቤቱ ያለው ሲሆን ምድር ቤቱ ደግሞ የጠጅና የጠላ ቤት ነበር ማብሰያ የእህል ጎተራ የበሬዎች የላሞች የበጎችና የፍየሎች እንዲሁም የበቅሎችና የፈረሶች ቤት ለየራሳቸው ከዋናው ቤት ግራና ቀኝ መደዳውን ተሰርቶላቸው ነበር አያቱ ፈረስና በቅሎ በጣም ስለሚወዱ ለጭነት ከሚገለገሉበት በርካታ ጋሰሶች ውጭ ለኮርቻ ብቻ ጥሪኝ ሐመር ሻሾ እንዲሁም በቅሎ ደግሞ ሳሙና ዋርዳና ድንገት የሚባሉ ነበሯቸው ያንዳንዳቸው የሚጫኑበት ምክንያት ነበራቸው ለሰርግ ለለቅሶ ለሽምጥ ግልቢያ ለአዘቦት ለረጅም ጉዞ እንዲሁም እንደሚሄዱበት መንገድ ሁኔታ ይወሰናል መንገድ ለመሄድ በሚያስቡበት ጊዜ ለአሽከሮቹ እንዲጭኑ ያዟቸዋል ማንን እንጫ ይሏቸዋል አያቱም እንደማሰብ ይሉና ሳሙና ተጫን ወይም ሐመር ይላሉ ሁሉም የየራሳቸው ቆርቻ ልጓም ጌጠኛ ልባብና ግላስ ነበራቸው ያ የልጅነት ዘመን ትውስታው መጥቶ ድቅና ለበተና አይኔ ወይ እንደ አያቴ በቅሎና ፈረስ የለኝ ወይ እንደ ዘመኑ መኪና የለኝ እንዴት ሰው ወይ የጥንቱን ያለበለዚያ የዘመኑን ሳይዝ ይቀራል ራስን በመሆንና ሌላውን በመምሰል ግብግብ ባዶ እንቀረውኝ በመምሰል ተነቅዬ በመሆን ሳልተከል ቀረው በተማርኩበት ትምህርት ባገኘሁት ዕውቀት የአያቴን አኗኗር አብልጽጌ መኖር ሳልችል ሌሎች ባወጡት የኑሮ መስፈርት እየተገፋው ማግኘት ሳያስደስጠኝ ማጣትም ሳያጎሳቁለኝ አጓጉል ሰው ሆንኩ አለና አንድ አዝማር የገጠመውን ስንኝ አስታውሶ በምጸት ፈገግታ ፈገግ አለ እንዳልበላ ጾሜ እንዳልጾም ገድፌ እንዲህ ሆኜ ቀረው ባንቺ ተደግፌ ግቢውን የተዘዋወሩ ሲጎበኙ ቆይተው ወደ ነበሩበት ሲመለሱ አንድ ወንድ ምግብ አብሳይ የስጋ መጥበሻ ወይም ባርበኪው ሲያዘጋጅ ደረሱ አሁን የስጋ ጥብስ በብራንድ የምናወራረድበት ሰዓት ነው አለ ሚስተር ሮቤርቶ ፈገግ እያለ እንዴ የበላ ነው አይበቃም አለ ሲሳይ በመገረም ያንንማ ወይኑ ጨርሶው እኮ አለ ሮቤርቶ በዚህ የተሳሳቁ ሲጫወቱ አምሽተው ከበዛ ምግብና መጠጥ በኋላ ሹፌር ተጠርቶ መጣና ቀን ሲጠቀሙባት በኋላቹ ጂፕ መኪና ማረፊያው እንዲያደርሰው ተነግሮት ወደ መኪናው ሲያመሩ ነገ ይሄው ሹፌር ሲሲሊን እያዘዋወረ ያስቆበኛል ለቁርስ ለምሳና ለራትም እንዲሁ ደህና ደህና ቦታዎች ወስደሃል ከኔ ጋር ከነገ ወዲያ ነው የምንገናኘው መልካም የሽርሽር ይሆንልህ ደህና ደር ብሎ ሮቤርቶ እጁን ዘረጋ ለተደረገልኝ የበዛ ጣፋጭ መስተንግዶ በጣም አመሰግናለሁ አለና ሲሳይ
كمستر روبرتو نا بالبيتو غار تكاكفو تسنبابتو ودو هوتيلو عمرا كو هوتيلو درسو شوفيرو نامس جنو ودو كفلو سيامرا مجوت يالو همراوي ود منطاف يلبسو رجمو متلالفيا ليو سميت فتاربت متلالفيو يسو كوتين بمايت ودو مبراتو ميستلالف ليو انفنا في مساريا يتغطى ملت بمغونو سو بتران بدو كتر كفيت يالون يابرانا كوهال يالون يطفال سيساي برجمو متلالفيا يتران مدو سيهيد تيينتو ليو سميت فتاربت انام دنگت لراسو اندياد بميامر من طافلاي سيرامد برهان كفيت يميمراو چلما كوهالا ميكترو يهي ماننو على كفلون كفتو سيغبا سميتو سينور سغاو سيغل يمو قدم بسونتو سيزواور تسمو حق متاسي تمنيو مسلو اندي هاينا سبيت سي سباو هولي مي مياستاووسو بجيكو ميا كبرو غوادنيو ابابالو بتمرت يميامنو غوادنيو اكبد ميكائيل غتم عند سنين وسدو يراسون ليلا عند سنين جمروبت غروم ايرسي تغزاس ستوتال دستا جغغت نو نفسن ياسادفال تغاب قوشاشا نو سميت ياكرفال يميل دنگت لبسون بفتنة تاولال لقنا بانيو بيت قبتو قزقازو هاوس تنكر دلاغون تاتبو وطو عالقاولاي عرف فسيل بتقاف فرش متقالو كاي مسمريا اللي فندن برا قبو مقراف همست شوفيرو كتوات سو ساعت سيون جيب مكيناو نيزو انقدا معرفياو درسه الاتو صحيح ما نا نفاشا ما ندميهون قمتو سيساي كورد شميز بجنس لبسو يصحي بارنيتا منزارا درقو كوبينيتون جمرا كتموا بستسمين اكتا جادا قطا ما نا تمزما زامن قديزو بزو كتقوازو بوالا ودم اراب تاتفو سفا في يوين رشوتو دالو بتصفرا درسو كترارا لايقونو كل كل سيم ملكتوت مالك ايل اللو ميمسلو يوين رشا اتشجيا ماللال ايان داندو رشا زمني مغازننا يراسو يوين يوين مجمكيا ديهم يمرت ما شجيا اللو يسي سيلي عمتو يزن عمتن كامس متو مليمتر عبالتم مريتو عشوان بانا نورا مسل بمهونو يسميناوي تقرأي عاد ديقرات انتيهم يلاستان نايواغا كبابيني مسلال هلو مرشامي كاناوونو زمناوي يمسنو سلتكترونو يميديترانيان بحر بقرب يمالكوها مياقرب بيهونم جوان ما بمهونو لرشام ميهون لمتتاقل قلوت موال ايجلم سلوهونم بامت يمت زنبواب تنش زناب بريوت نكاكي بما كورنا دغناتكم لاي بماول استماما يرشا مرت يمرتال سيساي شوفيرو ود مساس يوسدو زله تملكتو نغر بلبو ياور راسل نبر زم ماله تفطرو ماننم ما تبدلم لماننم نفوغال نبرچم يقولنا جيغ مستراوي كمهونو يتنسا غن نفوغ چكاننا متادالات مسلالچ دونتو كهونا تفتو اندادالاج كتبالم لأفريكا نو يام هونو أفريكا هم علامة سجنة جاتم تفتو ينفقه جمي مسلن مستر واسه قبان سيكرنو مستر دقمو لاستوائينا لتاتاري بچامي قلتن امينا قرمنو تفتو لما قير مموكر كبادنا ودنو يتفتو مستر مردات جن ركاشنا زلاكي مفتينو كولوم يكفوغن تفترون ما مارارنا مرغمنو بهاگر ايتيوبيا درك بنقسبت زمن مكوا زناب كسماية افانجي
ከከርሰ ምድር ውሃል ነጠፈም ነበር ተባይና በሽታ ቢወርም ምስጥሩ መድኃኒት በአቅራቢያው መኖሩ ነው። እግዚአብሔር የጣና ሐይቅን አንጣሎ ሲፈጥር መንሳፈፊያውን ደንገል በሐይቁ ዳርቻ አላቀረበምን? When there is something to eat, there is someone to eat it. ሁሉም የሚበላ ካለ የሚበላው አለ። እንዲል ኢኮሎጂ በሽታ ካለ መድኃኒቱን ባቅራቢያው ይኖራል። ችግር ባለበት በዚያ ደግሞ መፍትሄው መኖሩ ርግጥ ነው። ፈተናው ግን የተፈጠረውን ምስጢር መፍታቱ ነው። ለማንኛውም ሲሲላውያን የተፈጠረው ምስጢር መከፈቻ አግኝተውታል መስል በደረቀ ምድር በጨው ባህር ዳርቻ በኑራማ አፈር የሚጣፍጥ ወይን የሚያጠግም ምርት ያመርቱበታል። ሾፌሩም የሚያደምጠው ይመስል በዝምታ መሳመቢያው ቦታ ጋር አደረሰው። እርሱም ከማሰላሰሉ ጋብ ብሎ መሳውን በላ። መሳቸውን በአንድ ተራራማ አነስተኛ ከተማ ከበሉ በኋላ ሲሳይ ሾፌሩን እስኪ እባክህ አሁን ደግሞ ወደ ባህሩ ዳርቻው ሰደኝ አለው። ሾፌሩም የሱም እቅድ እንደዛ ማድረግ ነበርና የምዕራብ አቅጣጫን ተከትሎ ከዚያም ወደ ደቡብ ተጥፎ ይጓዝ ጀመረ። የመኪናው ፍጥነት አይጣለው። እነዚህ ጣሊያኖች ቀስ ብሎ መንዳት አያውቁም ማለት ነው ሲል ሲሳይ መጨነቁ በረታ። የሜዲትራኒያን ባህር የተፈጥሮ ንጹህዋን ቀለም ይዞ በርጋታ ለጥቷል። በርካታ ይሽርሽርና የአሳ ማጥመጃ ጀልባዎች የሲኒ ስብርባሪ መስለው አይን እስኪታከት ፈሰውበታል። የቀኑን የሚውብቅ ሞቃታማ አየር የሚያቀዘቅዝ ነፋስ ከባህሩ ወደ የብሱ ሲወነጨፍ አንዳች የደስታ ስሜትን ያጎናጽፋል። የቀይ ባህርን ብሎም የህንድ ውቅያኖስን ከአትላንቲክ ውቅያኖስ የሚያገናኝ ትልቅ የውሃ አካል በመሆኑ ዋና የባህር ጉዞ መስመር ከሚባሉት አንዱ ሆኖ የዓለምን ኢኮኖሚ ይመግባል። ከመጓጓዣነት ባሻገር ከፍተኛ የአሳ ምርት የሚታፈስበትና በየዳርቻዎቹ በተሰሩት የሆቴሎችና ሪዞርቶች አማካኝነት በስተደቡብ ከሞሮኮ እስከ ግብጽ፣ በስተሰሜን ከስፔን እስከ ጣሊያን ድረስ ቱሪስቶች ይቀናጡበታል። ከሰሃራ በታች ለሚገኙ ለብዙ የአፍሪካ ስደተኞች ግን ከአፍሪካ ወደ አውሮፓ ለመግባት በሚያደርጉት የጀርባ ጉዞ የሞት ባህር ሆኖ ከድህነት ጋር አብሮ የመከራ ስፍራ ከሆነ ሰነበተ። ከመኪናው ወርደው በባህሩ ዳርቻ በተሰራው የእግረኛ መንገድ ሲንሸራሸሩ ቆይተው ድንገት ሲሳይ ይሁን ነገር ትዝ አለውና ወደ ባህሩ ተጠግቶ በርከካለና ውሃውን በእጁ እየዘገነ መልሶ ያፈሰሰ በሐሳብ ነቆደ። ከዚህ ስፍራ ባሻገር በሊቢያ ባህር ዳርቻ ባከራሪዎች ስለሃይማኖታቸው ታርደው ደማቸው ባህሩን ያቀላውን ኢትዮጵያንን ሰማዕታት ነበር የሚያስበው። በእናት ሀገራቸው ምድር ኑሮ አልገፋ ቢላቸው የማደግና የመለወጥ ተስፋ ቢደበዝዝባቸው መራራው ስደት የመጨረሻ አማራጭ ሆኖባቸው የሚወዱትን ሀገራቸውን ጥለው በበረሃ ሲቅበዘበዙ ተይዘው ከድጡ ወደ ማጡ ከህይወት ወደ ሞት በግፍ የተገፉትን እነዚያን ምስኪን ኢትዮጵያውያን ሲያስብ እንባው በአይኑ ግጥም ግጥም አለ። በመናብ ተጉዞ ስለነሱ ማነብነቡን ጀመር። ኢትዮጵያውያኑ ሰማዕትነትን የሚጎላው በዚያች አስቸጋሪ የድህነትና የመከራ ኑሯቸው ውስጥ ሆነው እንኳን ለሃይማኖታቸው ያላቸውን ታማኝነት አለመቀየሩ ነበር። አክራሪዎቹ ተንደርድረው ክርስቲያን በመሆናቸው ብቻ አላረዷቸው። ይልቁንም የክርስትናን እምነት ትተው እስልምናን ቢቀበሉ ህይወታቸውን ሊታደጉላቸውና ሊረዷቸው እንደሚችሉ አግባብቷቸውና እድል ሰጥተዋቸው ነበር። ደርሱ ግን ምናምነውን አምላክ የምንከተለውን ሃይማኖት የሚያስለውጥ ምንም ኃይልና
ምክንያት በመድር የለም ብለው በመስናታቸው እንጂ ከዚህ በኋላ የሰማዕትነት ጽዋ በቅጽበት ሳይሆን ጃቸው የፍጥኝ በሰንሰለት ታስሮ ከታሰሩበት ስፍራ እስከታረዱበት የባህር ዳርቻ እንደበግ እየተነዱ ተጉዘው በከራውን ሁሉ ተቀበሉ። ከፊት ለፊታቸው ዓለም ሁሉ ያይ ዘንድ ካሜራ ተደግኖ ብዙ ፉከራና ማስፈራሪያ ሲደረጉሉ ሞትን ከፊታቸው በጽናት ተጋፈጡ። ጸጉሩን እንደሚሸለት እንደሚታረድም በግ በገዳዮቻቸው ፊት ሲጓዙ ፋቸውን አልከፈቱም። በዚህም ላካቸውን ኢየሱስ ክርስቶስን መሰሉ። ከዚህ ከስጋዊ ዓለም ባሻገር የሚተበቃቸውን በፍጹም ቅንነት ፍርድን የሚሰጣቸውን ሰማያዊ አባቶቻቸውን በናፍቆት ለማየት ይናፍቁ ነበር እንጂ ኑሯቸው ተሻሽሎ የቤተሰቦቻቸውን ሕይወት ቀይረው በአይነ ስጋ ተገናኝተው በእናትና አባቶቻቸው ሲመረቁ ህልማቸው ቢጨናገፍም ሰማያዊው ቅዱሳን ቤተሰቦቻቸውና ዘላለማዊ አባታቸውን ለማየት ተጉ። የጽኑዓን ኢትዮጵያውያን አማኞች በሕይወት መኖር የአክራሪዎቹን እምነት ሸርሽሮ ስጋት ላይ ጣለው። እምነት ፍጹምና ልበ ሙሉ ጀግና ግርማው ያስፈራናል። በእውነ ስታስበው ስጋት በህልም ቅዠት ሆኖ ይታያል። እርሱ ሙሉ እምነት ውስጥ ባዶ ያደርገዋል። ፍርሃትን ይለቅብህና እምነትን ይከዳል። ያን ጊዜ ልትገለው ትነሳለህ። አለኝ የምትለው ነገር እርሱ በሌለበት ብቻ መሆኑን ፍርሃት ይነግስብሃል። በዚህ ተገባፍተህ አንተ አንድ ጊዜ ትገለው ይሆናል። እርሱ ግን ሞቶ እንኳን ታሪኩ በየቀኑ በጸጸት አንተን ሺህ ጊዜ ይገድልሃል። ጀግና ሟች እንጂ ገዳይ አይደለም። አሸናፊውም በፈቃዱ የሞተ እንጂ በጉልበት የገደለ አይደለም። ያለው ማን ነበር? ሲሳይ ይህን ሁሉ ሲያስብ ቆየና እነዚያ ወጣቶች መስለው አልታዩም ነበር፣ ሆኖ ግን ተገኙ። በግብራቸው አምላካቸው መሰሉት። አይ ለኛ መስለን ለምንታየው ሆነን ግን ለማንገኘው አለና ምህረትን እንደሚለምን እጆቹን ወደ ላይ አነሳቸው። የሰማዕታቱ ደም ወደ ባህሩ ሲፈስ ያቀላውን አስተውሶ ባህሩን በደማቸው የቀደሱት ወደ ጠበልነት የቀየሩት መሰለውና የውሃውን በፍኙ እየቀዳ ራሱ ላይ ያፈስ ጀመር። እግዚአብሔር በዚህ ቀን ምህረት ያደርግልኝ ዘንድ በጸሎት አስቡኝ። ዳንተ በሰማዕትነት ያነጻችሁትን ባህር ለይ ደግሞ ግሬን ዘርግቼ ልዝናናበት አይገባምና አለ ብልሆሳስ። የሆነ ልዩ ሐሴት ተሰማው። ታላቅ በረከትም ያገኘ መሰለውና ደስ ብሎት ወደ መኪናው አመራ። ጀምበሯ በስተምዕራብ በኩል እያዘገዘገች ነበር። ሾፌሩ መሃል ከተማ ከሚገኝ ሬስቶራንት ራት ከመልካም ወይን ጋር ዲጋብስ ካደረገ በኋላ ከምሽቱ 2 ሰዓት አካባቢ ወደ ሆቴሉ እየወሰደው መሆኑን ለአለቃው ለሚስተር ሮቤርቶ አስታወቀ። ሚስተር ሮቤርቶ ሲሳይ ማናገር እንደሚፈልግ ስልኩን እንዲያቀብሉ አዘዙ። ሲሳይ ስልኩን ተቀብሎ መነጋገር ጀመሩ። የቀኑን ውሎ እንዴት እንደነበር ውዱት እንደሆነ ወይም እንዳልሆነ የተለመደ የጋባዥ ጥያቄዎችን ሲጠይቀው ከቆየ በኋላ ስማ ሲሳይ፣ ነገ ጠዋት 3 ሰዓት አካባቢ መጥቼ ሞስድኔ ነኝ። ቁርሳችንን እንበላና ትንሽ ከተንሸራሸርን በኋላ በደንብ ሞቅ ሲል ጥሩና ደረጃውን የጠበቀ የመዋኛ ስፍራ ስላለ እዛ እንሄዳለን አለና ያው ጣና ዳር የሚኖር የባህር ዳር ሰው መቼም ዋና አይጠላም ብዬ ነው ብሎ ቀልድ አከለበት። ሲሳይ በጣም አመሰግናለሁ፣ ደስ ይለኛል አለ ፈገግ እያለ። ግሩም ነው፣
آلنا ميستر روبرتو لسكوندو تزم بلو كوينا كاساهات بو هالا دقمو آنده تكبرسو لأغنيه كاترو عسيسو ينال آلا لسلس بالا سميت مبن آلا زيساي بدن قادي سايد تاوكو نمي ما كبرو تلق سونو ناب تاقينيو آدكا فانبيينو سيل واك ميستر روبرتو اني كمانم بالغناني مرتالو آلا بسغات سميت يجونا يفيتو هنيتا بفرات مرابشون ياسابقال دقنتو يمينغا قروت بسلك سلونا روبرتو بزو علاستوالو ميستر سيساي لرفتن دمتاهو قالو جيجينا شياج ليلام ينقدن تركيلم سيسي لاويان مزنانات من اندوهن النو قالن آلا روبرتو زنابلو سيساي سيسي لاويان يميلون قال سيسما يبلت تربشة سلكون تولو ما قوارت سلفل لغ زشين دالك آلا بكزك كزا سميت مرچان دلين لو تررتو تاوات سو سات مدالوين كودا جيزن دمن هيدو كساعت بوحالا عصر ساعت اكبابي هونال بلد نادر آلونا سلكون زاقا سيساي كمكينا وردو ودك فلوسي قبا انده دنززن ابر سياستانا قدهو آلو شوفيرون قوان باقبابو مسكنو عالتسانا بطوم نبر بچا عندي تكبر سو لياغنيه فلقال ليالو قال يدقا قمه بچن كلاتوست ياسفرراو نبر وده سيسيلي سيمتا اوروبرانو ستيت سمو سغات سغالبسو كزفنستون دمتا تاوقو يزنجرو منجد بيكترو تقدل اهل تشاكستي اهل تشوك بلو وده كفلو سيقبا كفلو سقبتو صوفاو لاي بكمو زفالنا چنكرلاتون بولتو جو يزو نيم بلو تزنين بالا واكيشن على انشي مزنانات ارفت موسد لفلق وده غرغورا صدري وندو غنتي كيدار لنجي وده زندو غرغواد وده عزو غندا سيسيلي امتال ايالا راسون ايافاتتا ملسو ملارسو يوكسا جمار